የሀገር ነገ የሚያሳስበው የትውልድ መረማመጃ የሚገደው የሰላይ ምሮን በመፍጠሩ ረገድ ታላቅ ስራን ይሰራል። ያያሌ ሴት ባህልና ወግ ባለቤቷን ኢትዮጵያም ያልተገለጠውን ያልታየውን ገልጦ ከተመልካች አይን ከሰሚ ጆሮ ሳደርስ የቆየው አንጋፋ ዋልታ ሚዲያና ኮሙኒኬሽን ኮርፖሬትም ከተመልካች ቤት ቤተኛ ሆኖ በርካታ ዓመታትን ዘልቋል። ለውጥ የሰው ልጅ ባህሪ ነውና የከበረ ስሙን የከበደ ኃላፊነቱን ይዞ ለመቀጠልም ዋልታ ሚዲያና ኮሙኒኬሽን ኮርፖሬት አያሌ ለውጦችን አድርጓል። ለዚህም በተቋሙ ምልከታ ያደረጉት የባዮቴክኖሎጂና ኢመርጂንግ ኢንስቲትዩት ዋና ዳይሬክተር ፕሮፌሰር ካሳሁን ተስፋዬ አንደበት እንዲህ ይላል። ጎረቤትም ስለነበረ የቀድሞ ዋልታ በደንብ ነው የማውቀው። በተደጋጋሚም ለተለያዩ ኢንተርቪዎችም መጥቼበታለሁኝ። ፕላስ ለሻይ ቡና ሞጣ ስንል በበሩ ላይ ስለምናልፍ አውቀዋለሁኝ። በሚገርም ሁኔታ ኮምፕሊትሊ የተቀየረ ተቋም ሆኖ ነው ያገኘሁት። የሚያምር የስራ ኢንቫይሮመንት እንደተፈጠረ አይቻለሁኝ እና አይ ቲንክ ተቋማት በዚህ መልኩ ራሳቸውን አፕዴት ሲያደርጉ ሰራተኞች ሞር ኤፊሽንት ይሆናሉ። ንጹህና ጽዱ አካባቢ ላይ ሲሆን ደግሞ ሰው ደስተኛ ሆኖ የመስራት እድሉም ከፍ ያለ ነው የሚሆነው። ስለዚህ ስራም ላይ ያለው ኢምፓክት ትልቅ ነገር ነው። ለሚመለከተውም ሰው ደግሞ ንጹህና ጽዱ ሆኖ ሲያይ ለዛ ተቋም ያለውን ሪስፔክት ይጨምራል። ለልብ የቀረበው የወዳጅነት ጠረን የሚያውደው የሁለቱ ተቋማት መሪዎች ወግ ከወግ የተሻገረ የደርቢ አብር ብሂልን የተከተለም የሀገር ነገ የመጻኢ ዕድል ያሳሰበው ነበር። የአራተኛው መንግስት መገናኛ ብዙሃን አካል አዲስ ዋልታና ባዮቴክኖሎጂና ተያያዥ ነጥቦችን አቀጣጥሎ ያቀፈው ከፕሮፌሰር ካሳሁን ተቋም ጋር ሀገር የሚሸት ስራዎችን እንደሚሰሩም ነግረውናል። ላብራቶሪ ውስጥ የከረመ ሳይንቲስት ተመራማሪ ስለሚሆን ወጥቶ ለፐብሊክ ወይም ለማህበረሰቡ አንድ ነገር ተናገር ሲባል ልክ እንደ ሳይንቲፊክ ስብሰባ ወይም እንደ ሳይንስ ኮንግረስ በጣም ቴክኒካል ለሰው የማይገቡ ነገሮች ይበዙበታል። ከዚህ የተነሳ ሰው ሳይንስን የመጥላት ሳይንስ አመነጭ የሚባሉትን ቴክኖሎጂዎችንም ደግሞ ዊዝ ሪዘርቬሽን ወይም በስጋት በጥርጣሬ ማየት ተንደንሲ አለ። ስለዚህ አንደኛው ሳይንስ ራሱ የሳይንስን እውቀት ኮሚኒኬት ከማድረግ አንጻር ከማስተዋወቅ አንጻር በቀጣይ ከዋልታ ጋራ እንሰራለን። ሀገር ነው ከቴክኖሎጂ ከሳይንስ ውጭ ከኢኖቬሽን ከፈጠራ ከስታርታፕ ውጭ ማሰብ አይቻልም እያልን ያለ ነው። ስለዚህ ምናልባት ዓለም ወደፊት ይሄ ባዮ ኤአይ የምንላቸው ጉዳዮች ዓለም በጣም ኮምፒት የሚያደርግባቸው እንደዚህ ጋር ደግሞ በጣም ብዙ ጋፕ አለ። ያው ኮሚኒኬሽን ችግር አለ እንላለን ሁሌ። ይህን አምነን መቀበል አለብን። ፖፑላራይዝ ማድረግ ማህዘብ ላይ መረጃዎችን ተደራሽ ማድረግ። አሁን ባዮ በተለይ ሲባል ብዙ ውዝግቦች አሉ፣ በምሁራኑም በህዝቡም ዘንድ ብዙ ውዝግብ አለ። ግን የሚሰራው እሱን ብቻ አይደለም። ባዮ ኤንድ ኢመርጂንግ ቴክኖሎጂ ኢንስቲትዩት ነው የሚባለው። በውስጡ በጣም ብዙ ነገር ነው ያቀፈው እና እንኳን ማህበረሰቡ እንኳን ህዝቡ እንኳን ተመልካቹ እኛም እንደ ኃላፊም በይው እንደ ጋዜጠኛ ብዙ የማናቃቸው ጉዳዮች የሚሰራ ብዙ ውጤት እያፈሩ ያሉ ስራዎች ያሉት ነገ ከነገ ወዲያ እኛም ሽፋን የምንሰጠው ስራ ጭምር ያለበት ነው እና የግድ እኛና እነሱ መስራታችን ግዴታ ነው። እኛም ደግሞ ከሳይንሱ ጋር ኩል ኮፓፕ ለማድረግ አሁን ባዮና ኢመርጂንግ ቴክኖሎጂ በጣም ዓለም አሁን አድቫንስ ያደረገበት ዓለም ዛሬ ከሱ ውጭ ለመራመድ የሚቸገርበት ወይ ደግሞ ዓለም የሚወዳደርባቸው ቴክኖሎጂዎች ናቸው እና እነሱ ላይም እንዲሁ እንደ ተቋም አቅም ማሳደግ ስላለብን በቀጣይ እኛም ሄደን እዛ ሌክቸር የምንወስድበት ከነሱ እነ ፕሮፌሰር ካሳሁን እንደምታውቂ መምህር ናቸው፣ እነ ዶክተርም አሉ አብረዋቸው እዛው። ስለዚህ ሄደን እኛም እንደ ተቋም ይበልጥ የቴክኖሎጂ የሳይንስ እውቀታችንን የሀገር እውቀታችንን የበለጠ የምናሳድግበት ይሆናል። በዛ ደረጃ ደስ የሚል ቆንጆ ብዙ ትርጉም ያለው ወይ ብዙ ትርጉም ያዘለ ቆይታ ነበር ዛሬ ያደረግነው። ከዛ ውጭ ደግሞ በዚህ ሳምንት ዶክተር ካሳሁን የተቋሙ ኃላፊ ፕሮፌሰር ሆነዋል ማለት ነው። ባለፈው ፕሮፌሰር ከተባሉት ውስጥ ፕሮፌሰር ሽፓቸውን ካገኙት ውስጥ አንዱ ናቸው። ስለዚህ በእሳቸው አማካኝነት ለሁሉም ፕሮፌሰሮች እንኳን ደስ ያላችሁ መልእክት ያስተላለፍንበት ነው። የሀገር ጉዳይ እያሳሰባቸው የአየር ንብረት ለውጥ ግድ ያላቸው መሪዎቹም የአፍታ ትኩረትና ጊዜያቸውን ስራው ዛሬ የሚታይ ውጤቱ ነገ የሚገለጥ የአረንጓዴ አሻራ ላይ ችረዋል።